ሰላም ሰላም የዩቲዩብ ቻናላችን ተከታታዮች እንደምናላችሁ። ሰላም ነው ወይ? ዘነበ በላይ ነኝ ከባህር ዳር። ያው የያዝኩት ሊድ ክራር ነው። እንግዲህ የሚያምር በጣም በዋንዛ እንጨት የተሰራ በጣም ልዩ የሆነ ድምፅ ያለን በጣም አሪፍ ፒካፕ ተገጥሞ አውት የተገጠመ ባለስድስት ስትሪንግ ክራር ነው እና ያው እንደምታዩት እዚህ ጋር እንጨቱ ቀለም እንዲሸፈን አንፈልግም እኛ እና ይሄ የምታዩት ቅርጽ በጣም ነው የሚያምር። በጣም ደረቅ እንትን ነው፣ ምክንያቱም ቀለም ሲቀባ ውበቱን የሚያጠፋዋል። ሁለተኛ ደግሞ ለዚህ ለፒካፑ የሚያመጣው ሳውንድ እንደዚህ አይነት ድምፅ ጥርት አድርጎ አያወጣም። ልክ ጊታር ስታንዳርድ አድርገን ነው የሚሰራው። እንደምታዩት ቅርጽ ቢኖሱ ደግሞ ስድስት ሴንት ቲክነስ እያክል ያለ ቲክነሱ። ስለዚህ ይኸው በጀርባ በኩልም ይኸው ራሱ እንጨቱ ነው እንትኑ ይታያቸዋል፣ እንጨቱ ይታያቸዋል። እና ይህንን ይመስላል። ለወንድማችን ብርሃኑ ነው ከአሜሪካ ከዩኤስኤ ማለት ነው። እና በጣም እንደሚወደው ተስፋለኝ። አሪፍ ዲዛይን ነው ይህም፣ በጣም ያምራል ለሚሰራ ነው ዲዛይን። እሱ እንደሚወደው ተስፋ እናደርጋለን። ስለዚህ ይህንን ይመስላል። እና አብሮ ማስቆም አዙና ይኸው ማስቆንም እንደምታዩት ቅድም እንዳልኳችሁ ይህም ዋንዛ ነው፣ ሙሉ ዋንዛ ነው። ሁሉም እንጨቱን እንደምታዩት ምንም አይነት ቀለም የለውም። እዚህ ጋር ኮንትሮል ማድረጊያ አጥፍቶ እንዲቃኝ እንዳይረብሸው ድምፁ ማለት ነው። ከዛ በኋላ ከቃኘ በኋላ ደግሞ ኦን ያደርግና በዚህ አማካኝነት ድምፁን አወት ያደርገዋል ማለት ነው። እና በባዶም ግን ድምፅ አለ። በባዶ ዝም ብሎ አሁን እንዲሁ ድምፅ አለ። ይኸው ያው ለሙከራ ያክል ነው። እና ይኸው ካርታም አለው ከላይ የአቢሲኒያ ካርታ አለው፣ ኤርትራም የኢትዮጵያ ማለት። በነገራችን ላይ ይሄ እንደየሰው ምርጫችን ነው የምንሰራው። ከላይ ብዙ አይነት ዲዛይኖች አሉ። አፍሪካ ካርታ አለ፣ ልዑልም አለ፣ መስቀል አለው፣ ብዙ አይነት አለው። የኮከብ አይነት ቅርጽ ማድረግ እንችላለን። ስለዚህ እንደየትእዛዙ ነው። እሱ የፈለገው ግን በዚህኛው ስለሆነ ነው። ያኛውን ከስር ላይ ይታያቸዋል አይደል? ከስር ላይ ሌላ አይነት ዲዛይኖችን እያያችሁ ከሆነ ከስር ላይ የፎቶዎችን እንትንላቸዋለሁ ሌሎችን ዲዛይኖች ማለት ነው። ስለዚህ ይህን ይመስላል። አሁን ወደ ፖስታ ቤት ይዘን ልንገባ ነው ለመላክ ማለት ነው። ¿Qué es lo que